ምርጥ የገጽ ቅብ ወይም best makeup ወደሚለው ዘርፍ ነው በቀጥታ አሁን የምንተላለፈው ክብራትና ክብራን የእጮቹን ክሊፕ ጋብዞ አሸናፊውን ወይም አሸናፊዋን የሚያበስረን ከልጅነቱ አንስቶ በተፈጥሮ ውበት እየተመሰጠ በሚማርባቸው ደብተሮችና መጻሕፍት ክፍት ቦታዎች ሁሉ ስዕል መሳል የየክፍሉን ዴስክ ሳይቀር በስዕሎች ማስጌጥ ያዘወትር ነበር። ከስነ ጥበብ ትምህርት ቤት በማዕረግ ነው የተመረቀው። በሬፒን አካዳሚክ ኢንስቲትዩት ኦፍ ፔይንቲንግ ስካልፕቸርና አርክቴክቸር ነፃ የትምህርት እድል አግኝቶ እንግሊዝኛ ጎበዝ ነኝ ማለት ነው ጥሩ ኳሊቲ ለሰባት አመታት በከፍተኛ ደረጃ ተከታትሏል። ትምርቱን ወደ ሀገሩ ተመልሶም በአለ የስነ ጥበብና ዲዛይን ትምርት ቤት በመምህርነትና በስቱዲዮ አርቲስትነት ሰርቷል። 30 ኤግዚቢሽኖችን አሳይቷል በአዲስ አበባ ሞስኮ ቤጂንግ ጀርመን ካሊፎርኒያ ፍሎሪዳ እና ኒውዮርክ። ከአመታት በፊት በኢትዮጵያ ብሔራዊ ሙዚየም ንጉስ በሚል ርዕስ 15 ስዕሎች ያሳየበት ኤግዚቢሽኑ ብዙዎች ያስታውሱታል። በዚህ ኤግዚቢሽን ላይ 10 ካሬ ሜትር 10 ስኩዌር ሜትር በላይ የሆነ ለማጠናቀቅም 3 አመት የፈጀበትን ስዕሉን አካቶ ነበር። ኤግዚቢሽኑ በወቅቱ የከተማችን ዋና መነጋገሪያ ከመሆኑም በላይ የዚህን ታላቅ ሰዓሊ የአእምሮ ምጥቀት ያሳየ ግሩም ስራ ሆኖ ይጠቀሳል። ስዕልን በ3D መከሰት እንደሚቻል በማሳየቱም ያዩና የሰሙትን ሁሉ ያስደነቀ ታላቅ የስነ ጥበብ ባለሟል ነው ሰዓሊና መምህር መስገቡ ተሰማ። ምርጥ ሜካፕ የፍቅር ጥግ ዳግማዊ አለማየሁ ድርድር እሌኒ መብራቱ ማን ያዘዋል ስናዊት ዘርጋባቸው ያለ ነፍስ በአምላክ ፈቃዱ ጸጋዬ ምን አለሽ ዳግማዊ አለማየሁ የጉማ የዓመቱ ምርጥ ሜካፕ አሸናፊ ምን አለሽ ዳግማዊ አለማየሁ። ጉማስታፍ አንድ ሰው መጣችሁ ሽልማቱን ተረከቡለት። ጉማስታፍ አንዳችሁ መጣችሁ ሰብለት። ዳግማዊ አለማየሁ ከምን አለሽ ፊልም ግን ምንም የለሽም መተሽ ስላልወሰድሽ ለማንኛውም እንኳን ደስ ያለህ መስገቡን እናመሰግናለን። አምና በዚህ ዘርፍ አሸናፊ የነበረችው ሄለን ይስማው ፊልማ ደግሞ ቁራኛ የነበረ